بالا بوزو زرف مزريا ماشين نو بمسمر نو مش زراو بانده 6 مزمر يزرال هاوچ ميمطا 50% ليونت الله واغو تلاكتر نو يرشان يرشان يفطرغوت كوادا دكو موتور ساكلوچ قا يا وطاوت نو ودا تكنولوجيا اسكباوت اينن لمن فطر شيالشي اغراچن 4 امات زنه بال زنه بم ከብቶች እንዳሉ አለቀ አህያ ነበር አህያም አለቀ አህያ ቀጥሎ በግመል ነበር ናስረ እሱም አለቀ ከዛም በኋላ እኔም የማውቀውን ነገር እርሰብን መርዳት አለብኝ ብዬ በዛ ተነሳሽነት ይህንን ስራ ማለት ነው። መርሃ ግብሩን ያስጀመሩት የአዳማ ከተማ ምክትል ከንቲባ ወይዘሮ ሂንሴኒ መሐመድ በአውደ ርዕዩ ላይ የቀረቡ የፈጠራ ስራዎች የሀገርን ብልጽግና ለማረጋገጥ ትልቅ ሚና ይኖራቸዋል ብለዋል። ጅረምኒ ከንበርባል ብይ ኬንያስ ከንዳብዴ ሁምነናማ ገሃደ ከንቀቡ ገርሞ ሀገራችን በቂ የሰው ኃይል ቢኖራትም ለለውጥ የሚያስፈልገው አዲስ ሐሳብና ፈጠራ በማምጣት ከቴክኖሎጂ ጋር አጣምሮ ህዝብን ካለበት ድህነት ለማውጣት የሚሰራ ተወልድ ነው። በተለያዩ ኮሌጆች ውስጥ የፈጠራ ስራ እየሰራችሁ የምትገኙ ወጣቶች ለዚህ ጥሩ ምሳሌ ናችሁ። የሀገራችንን ብልጽግና ከማረጋገጥ አንጻር ሚናችሁ የጎላ ነው። ገሄው ላና ተከንተበት የኦሮሚያ ክልል ተወዳዳሪ ኢኮኖሚን ለመገንባት ለፈጠራ ስራና ቴክኖሎጂ ትኩረት ሰጥቶ እየሰራ መሆኑን የኦሮሚያ ስራ አድል ፈጠራና ክህሎት ቢሮ ኃላፊ አቶ ማቴዎስ ሰቦቃ ተናግረዋል። ጃራንቄ ሰጆሩ ወይተት ነግዴን አዱኛ አሁን ላይ የዓለም ኢኮኖሚ በእውቀትና በቴክኖሎጂ እየተመራ ባለበት ክፍለ ዘመን ላይ ነው የምንገኘው። አንድ ሀገር ተወዳዳሪ ለመሆን ከዚህ ፈጣለውት ጋር መራመዱ የግድ መሆኑ ይታወቃል። የክልላችን መንግስትም ተወዳዳሪ ኢኮኖሚን ለመገንባት ለፈጠራና ቴክኖሎጂ ትልቅ ትኩረት ሰጥቶ እየሰራ ይገኛል። አሁን ፍጻሜውን በሚያገኘው በዚህ የፈጠራ ስራዎች አውደሪና ውድድር ፕሮግራም ላይ 433 የፈጠራ ሰዎች የሚወዳደሩ ሲሆን 184 የቴክኖሎጂ ስራዎችም ቀርቧል። በዚህ አውደ ጥናት ላይ አሸናፊ የሚሆኑ ግለሰቦች ወይም ደግሞ የፈጠራ ሰዎች በአገር አቀፍ ደረጃ በሚደረገው የፈጠራ ስራዎች ውድድር ላይ የሚሳተፉ መሆኑን ያገኘነው መረጃ ያመለክታል።